ጠናስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ለመስራት በጣም ቀላል የሆነ የሰላጣ አሰራር ነው እንደምትወዱ ተርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ሰላጣውን ለማዘጋጀት የሚያስፈልገን ሽንኩርት ቲማቲም ኪያር ቃሪያ ሎሚ ኦሊቭ ዘይት ጫውና ቁንደ በርበሬ ናቸው ያዘጋጀናቸውን አትክልቶቹን እንደምንፈልገው ሳይዝ ያደረግን እንከትፋቸዋለን ሽንኩርቱንና ኪያሩን ግማሽ ግማሹን ያስገባሁት እንደ ሰላጣችን ብዛት መጨመርም ማሳነስም እንችላለን ከትፈን ያዘጋጀናቸውን አትክልቶቹን ሰፋ ባለ ቃ ውስጥ እናደርግና እናዋህዳቸዋለን። ኦሊቭ ብዙ ጨው ስለሚኖረው በኋለቅለቅ አድርገን ያስገባሁት እናንተ ግን እንደየፍላጎታችሁ ማስገባት ትችላላችሁ። ኦሊቭንም ካላገኘን አለ መጨመርም ይቻላል ሰላጣው ላይ አሁን ደግሞ የሰላጣውን ማጣፈጫ አዘጋጃለሁ ግማሽ የሎሚ ውሃ አንድ ሾርባ ማንኪያ የሚያህል ኦሊቭ ኦይል ተጠቀምኩት ያገኘነውን ዘይት መጠቀም እንችላለን ጨውና ቁንዶ በርበሬ እናስገባና አብረን እናዋህዳቸዋለን ያዘጋጀነውን የሰላጣ ማጣፈጫ እንደዚህ በደንብ ካዋሃድነው በኋላ ወደ ሰላጣችን ላይ እናደርግና ሙሉ ለሙሉ እስኪዳረስ ድረስ እናዋሃዳቸዋለን። ይህን ይመስላል ምርጥ የሰላጣ አሰራር እንደወደዳችሁ ትርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ